ሰላም ነው? እንዴት ነው? ሰላም ነው? እኔ ባላደራው ባላለውና ሰዎች እንደዚህ ሀገር ውስጥም ከውጭም ያሉ ሰዎች እንደርሶ ላሉ አባቶች አደራ አድርስ ይያሉ ይልኩኛል። ዛሬም ለርሶ ላደርስ ነው የመጣሁት። አንዲት እህታችን ትርሲ ተወልድ ትባላለች። እቺ 3000 ብር ለካሉት ነው ይመርቁልኝ እሷን። እሺ ይመርቁልኝ እሷ። አሜን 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 አሜን። እሺ ደህና ሁኑልኝ። እሺ አባባ ብሩን እንዳይወስዱበት ይግቡ ወደ ቤት። እሺ ቻው፣ ደህና ሁኑ።